ቤተ ክርስቲያኑ የአቡነ ተክለ ሃይማኖት ቤተ ክርስቲያን ነው የመነኮሳቱ የሚያርፉበት ይሄ ቢልዲንግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነው የኛ ነው ይሄ እንዳለ ግቢው በተቀላላ ይሄ ማረፊያ ነው እዚህ ጋር ንባቡ ያሳያል ይሄ የአቡነ ተክለ ሃይማኖት ባለ አዛር ያለ ለመቃብር ስፍራ እንደሆነ የተሰጠ ሲሆን አቡነ ፊሊጶስ ሊቀ ጳጳስ በነበሩበት ግርማዊ ቀዳማዊ ኃይለ ሥላሴ በገዛ ገንዘባቸው ገዝተው የሰጡት ቦታ ነው እና የድሮ አባቶቻችን ነገስታትን ዝም ብለን አይደለም ምናከብራቸው ምንወዳቸው እና በ1950 እዚህ የተጻፈ አለ በገዛ ገንዘባቸው ይሄን ቦታ ገዝተው ግርማዊነታቸው ናቸው የሰጡት ይሄ በቅርብ ጊዜ የተሰራ ነው በቅርብ ጊዜ እንትን ያሉናቸው እና የደከሙ መነኮሳት ሲኖሩ እዚህ ያርፋሉ መቃብር ቤቱ ቅድም መቃብር ስፍራ ያያችሁት አቡነ አብሳዲ አቡነ ሕርያቆስ በቅርብ ጊዜ ያርፈዋል የእነሱ ሁሉ ማረፊያ እዚህ ነው እና የተለያዩ መነኮሳት ማረፊያ ነው